ሰላም ጤና ስጥልን ተመልካቾቻችን እንደምናደራችኋል ከናሆ ቴሌቪዥን ዘውትር ከሰኞስ ጋር በዚህ ሰዓት ወደ እናንተ የሚደርሰው ናሆ ማለዳ ተጀምረዋል እለቱ የካርታ 12 ቀን 2016 ዓ ም ላይ እንገኛለን የዕለቱ ናሆ ማለዳ እየምራው ደግሞ አብሬያችሁ ቆየው አያሌው ነኝ አብራችሁን ቆዩ ዛሬ ከ12 ቀን 2016 ዓ.ም ይህ ቀን ጣሊያን በሾች የሚቆጠሩ ኢትዮጵያን በግፌ ጨፈጨፈበት የሰማዕታት መታሰቢያ ቀን ሆኖ በተለያዩ ኩነቶች በሀገራችን ኢትዮጵያ የሚዘከር ቀን ነው። የተከበራሽ ተመልካቾቻችን በድጋሚ እንደምናደራችኋል ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን በእለቱ ነው ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል አንኳሮቹን እናስቀድማለን ባልደረባችን ወንጌል ፈቀደ ወደ እናንታ ታደርሳችኋለች። 36ኛው የኢትዮጵያና ኬንያ የጋራ ኮሚሽን የሚኒስቴሮች ስብሰባ በአዲስ አበባ መካሄድ ጀምረዋል ስብሰባው በትላንትና ዕለት እየጀመረ ሲሆን ለቀጣይ ሶስት ቀናት የሚቆይ ይሆናል በተለያዩ ጉዳዮችም ዙሪያ ስምምነቶች ይኖራሉ ተብሎ ይጠበቃል በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ጀኔራል ዳይሬክተር አምባሳደር ፍሳ ሻውል በመክፈቻ ንግግራቸው እንደገለጹት ስብሰባው የሁለቱን ሀገራት የቆየውን ግንኙነት ይበልጥ እያጠነክራል የሁለቱ ሀገራት ህዝቦች በባህልና በአኗኗር ተመሳሳይነት ያላቸው በመሆናቸው ግንኙነቶችን በማጠናከር የጋራ ተጠቃሚነት ማጠናከር ይገባልም ብለዋል በቀጣይም የኢኮኖሚና ማህበራዊ ተጠቃሚነት ይበልጥ ለማጠናከር እንደሚሰራ ገልጸዋል ሽብርተኝነትን ድንበር ተሻጋሪ ወንጀሎችንና ህገወጥ የሰዎች ዝውውርን ለመከላከል በጋራ መስራት እንደሚገባም ጠቅሰዋል የሁለቱን ሀገራት ህዝቦች ሰላምና ደህንነት ለማስጠበቅ እየተሰሩ ያሉ ስራዎች መኖራቸውን መድረኩ ላይ ተገል ገልጿል በስብሰባው በኬንያ የኢትዮጵያ አምባሳደር ባጫ ደበሌ በኬንያ የውጭ ጉዳይ ከፍተኛ የስራ ኃላፊዎች ተገኝተዋል የ 12 ክፍል ተማሪዎች የብሔራዊ ፈተናን በብዙ የሚወድቁበት ምክንያት ጥናት እንዲጠና ባዘስኩት መሰረት አጥነታ አላቀረብክም ሲል የህዝብ ተወካዮች ምክር ቤት የትምህርት ሚኒስቴርን ወቀሰ በተያዘው አመት ጥቅምት ወር መጀመሪያ የትምህርት ሚኒስቴር የሩብ አመት አፈጻጸሙንና የአመቱን እቅድ በህዝብ ተወካዮች ምክር ቤት ባቀረበበት ወቅት የ12ኛ ክፍል ብሔራዊ ፈተና ተፈታኞች በከፍተኛ ቁጥር ፈተና የሞደቅ ጉዳይ ተነስቶ እንደነበር ይታወሳል የምክር ቤቱ የሰዋብት ስምሪት ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የትምህርት ትምህርት ሚኒስቴር ተማሪዎቹ ለብዙ የሚወድቁበትን ምክንያት በሰፊው አስጠንቶ ለምክር ቤቱ እንዲያቀርብ ሀሳብ አመንጭቶና አዞት ነበር ሚኒስትሩ ባለፈው አሙስ ዕለት የስድስት ወራት አፈጻጸሙን ባቀረበበት ወቅት የታዘዘውን ትእዛዝ አላዘጋጀህም በሚል በተወካዮች ምክር ቤት አባላት ተወቅሰዋል በሐሙስ መድረክ ላይ ትምህርት ሚኒስቴር ባለፉት ስድስት ወራት ስለ ሰራቸው ስራዎች ስለ ፈተናዎች ጥያቄ አስተማማኝነትና መሰል ጉዳዮችን ሲያብራራ ነበር የቋሚ ኮሚቴው ዋና ሰብሳቢ የሆኑት ዶክተር ነገር ሌንጮ በመድረኩ ላይ የቀረበው ሪፖርት ከዚህ ቀደም እየቀረቡትን ጥያቄ የሚመልስ እንዳልሆነ ገልጸዋል ኮሚቴያቸው ከ 12 ክፍል ፈተና ጋር በተያያዘ ሰፋ ያለ ማዕቀፍ ያለው ሰፊ ጥናት በአንድ ወር እንዲቀርብ መጠየቁን እንዲሁም ይህን በተመለከተ ደብዳቤም እንደተጻፈ እንደማቃፈለት አመላክተዋል ደብዳቤው በ2014 እና በ2015 የታየውን ዝቅተኛ ውጤት በሚመለከት ከ96 በመቶ በላይ ተማሪዎች ከ ምሳ በመቶ በታች ውጤት ማምጣታቸውን በሚመለከት የዘርፉ ባለሙያዎች እየተካተቱበት አጥኚ ቡድን በማቋቋም የችግሩን ዋነኛ መንስኤ መፍትሄዎችን ሊያመለክት የሚችል ጥናት እንዲቀርብ የሚያዝ እንደሆነ አስረድተዋል የትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ ጥናቱን በሚመለከት ለተነሳላቸው ጥያቄ መልስ ሰጥተዋል ባለፈው ይጠናህ በተባለበት ጊዜ አንዱ ተነስቶ የነበረው የፈተና አሰጣጡና የፈተናው ምንነት ተቀይሮ እንደሆነ መጠየቃቸው እነሱም ያደረጉት ፈተና በእርግጥ ተቀይሮ ከሆነ በገለልተኛ አካል ይጠና ብለው እንዳከናወኑት ገልጸዋል በአንድ ወር ውስጥ ተጠናቆ ይቅረብ ለተባለው ጥናት ደግሞ የኢትዮጵያ ትምርት ችግርና እዚህ ደረጃ የደረሰበትን ምክንያት አሁን በተሰጠ አንዶር በገለልተኛ አካል አጥንቶ ማቅረብ አይቻልም። ይህ ይሁን ከተባለም የችኮላ ችኮላ ስራ ነው የሚሆነው ብለዋል ትምህርት ሚኒስተር በራሱ ይህ አይነት ውጤት ለምን እየመጣ እንደሆነ ለምንድን 1328 ትምህርት ቤቶች ፈተና እንዳላሳለፉ በተወሰነ ደረጃ በራሳቸው ለማጥናት እየሞከሩ እንደሆነ ገልጸዋል ሆኖም ግን ምክር ቤቱ በአሁን ከዚህ ሰፋ ያለ በገለልተኛ አካል ይጠና የሚል ከሆነ ፓርላማው እንዲያግዛቸው ገለልተኛ በሆነ አካል የተሻለ ጥናት ቢያስጠኑ እነሱ እንደሚመርጡም ገልጸዋል በአማራ ክልል በተከሰተው ድርቅ ሳቢያ ከ ሚሊዮን በላይ የህብረተሰብ ክፍሎች ለረሃብ መጋለጣቸው ተገለጸ በአማራ ክልል በተፈጠረው የአየር መዛባት ምክንያት ከተከሰተው ድርቅ ጋር ተያይዞ አጣዳፊ የስርዓተ ምግብ እንደሚያስፈልግ የክልሉ የአደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን አስታውቋል ኮሚሽኑ እንደገለጸው በአሁኑ ሰዓት ችግሩን ተከትሎ 18 ሚሊዮን የሚሆኑ የህብረተሰብ ክፍሎች ለረሃብ ተጋልጠዋል ይህን ችግር የሚያባብሱ ሌሎች የህብረተሰብ ጤና አደጋዎች ና የተለያዩ የበሽታ ወረርሽኞች መከሰት ሁኔታውን ውስብስብ እንዳደረገው ጠቁመዋል ኮሚሽኑ አክሎ በክልሉ የተከሰተውን ድርቅ ከፍተኛ ሰብአዊ ችግር ከማስከተሉ ባለፈ የሚያጠቡና ነፍሰ ጡር እናቶች እንዲሁም ህጻናት ለስርአተ ምግብ ችግር በከፍተኛ ሁኔታ ተጋልጠዋል ብለዋል በዚህም በርካታ ህጻናት የመቀንጨር ችግር እንዳጋጠማቸው የተገለጸ ሲሆን ይህ ሁኔታ ችግሩ እየከፋ እንዲሆን አድርጎታል ተብሏል 155651 የሚሆኑ ህጻናት በዚህ ችግር ውስጥ እንደሚገኙ የገለጸው ኮሚሽኑ በአጣዳፊ የስርዓተ ምግብ ችግር ውስጥ እናቶችን ጨምሮ ለእነርሱ የቅድሚያ ቅድሚያ በመሰጠት ችግሩን ለመቅረፍ የድጋፍ ስራዎች እየተሰሩ መሆኑን ጠቁመዋል ቁጥራቸው ቀላል የማይባሉ የህብረተሰብ ክፍሎች ላይ ያጋጠመውን የምግብ እጥረት ችግር ለመቀነስና ለመቅረፍ ለድርቅ ምላሽ ለመስጠት ሲሰራ መቆየቱን በመግለጽ 3.2 ሚሊዮን ለሚሆኑ ተጠቃሚዎች አስፈላጊው በጀት ተመድቦ የአልሚ ምግብና እህል ስርጭት እየተከናወነ እንደሚገኝ አብራርተዋል ሆኖም በክልሉ ባለው የጸጥታ ችግር ሳቢያ አስቸኳይ እርዳታ የሚጭኑ መኪኖች እንደ ልብ ተንቀሳቅሰው ከሚፈለገው ቦታ ላይ በወቅቱ ለመድረስ መቸገራቸውን የምግብ ድጋፍ ለታለመለት አላማ በአግባቡ እያዋል አይደለም ሲል ኮሚሽኑ አስታውቋል የዕለት ምግብ ድጋፍ በወቅቱ በረሃብ ለተጋለጡና በከፋ ችግር ውስጥ ለሚገኙ ዜጎች እንዲደርስ የትራንስፖርትና የማጓጓዣ መስተጓጉልን የሚፈጥሩ አካላት ለድጋፍ ተባባሪ እንዲሆኑ ጥሪ አቅርበዋል በሌላ በኩል በክልሉ በተከሰተው ድርቅ ምክንያት ድጋፍ ለሚያስፈልጋቸው ዜጎች አጋራ አካላትን በማስተባበር ምላሽ ሲሰጠበት ቢቆይም ችግሩን ሙሉ ለሙሉ ለማስወገድ ረጂ ተቋማት የገንዘብ ድጋፍ ማድረጋቸውን እንዲቀጥሉ ሲል ኮሚሽኑ መልእክቱን አስተላልፏል ከአንኳሪ ሀገር ቤት መረጃዎች ተመልሰናል በትንታኔ ወደም ምንመለከታችሁ እናልፋለን የኢትዮጵያ ወንጌላ ማኞቻ ቤተክርስቲያናት ካውንስል ሀገራዊ የምልጃ የንስሐና የምስጋና ፕሮግራም ሊያዘጋጅ መሆኑን አስታውቋል ፕሮግራሙ በሀገሪቱ አሁንም ድረስ የእርስ በርስ መጠፋፋት የቀጠለ በመሆኑ መደማመጥና መከባበር በሀገሪቱ እንዲሰፍን ለመማፀን የታሰበ መሆኑ ተገልጿል የምልጃ ምልጃ የንስሐና የምስጋና ፕሮግራሙ በቀጣይ ወር መጋቢት 8 ቀን 2016 ዓ ም በመስቀል አደባባይ እንደሚካሄድም ካውንስሉ አስታውቋል ብርሃን ሸቴ ተጨማሪ አለው የኢትዮጵያ ወንጌላ አማኞች አብያተ ክርስቲያናት ካውንስል በዛሬው ለት መግለጫ ሰጥቷል ካውንስሉ የሰጠው መግለጫ የሚያተኩረው ደግሞ በመጪ መጋቢ ቶር ይካሄዳል ተብሎ የታሰበው የንስሐ የምርጫና የመስጋና ፕሮግራም ላይ ያተኮረ ነበር የኢትዮጵያ ወንጌላ አማኞች ቤተ ክርስቲያን መጋቢ 8 ቀን 2016 ዓ ም በመስቀል አደባባይ ይካሄዳል ስለተባለው የምልጃ የንስሐና የመስጋና ፕሮግራም ላይ መግለጫ ሰጥቷል በመግለጫውን የሰጡት ደግሞ የኢትዮጵያ ወንጌላ አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሩ ናቸው እሳቸው በመግለጫቸው በተለይ ደግሞ የኢትዮጵያ ወንጌላዊት ቤተክርስቲያን ለኢትዮጵያ ለሀገር እድገትና ልማት ያደረገችን አስተዋጽኦ በስፋት አንስተዋል በተለይ ደግሞ በትምህርት ቤት ግንባታ በጤና ተቋማት ግንባታ ና በመንከባከብ ረገድ ያነሳችው ያደረገችን አስተዋጽኦ በሰፊው አብራርተዋል ለሀገር እድገትና ሰላም ግንባታ ያደረግነው አወንታዊ አስተዋጽኦ ከፍተኛ እንደሆነ ግልጽ ነው ቁጥራቸው ቀላል ያልሆነ ትምህርት ቤቶችን የህክምና መስጫ ክሊኒኮችንና ሆስፒታሎችን የህፃናት ማሳደጊያ ተቋማትንና ሌሎችንም ድርጅቶች በማቋቋም የተከናወኑ ተግባራት የሚያስመሰግኑን ናቸው በተለያዩ የሀገራችን አካባቢዎች ድርቅና ረሃብ ህዝባችንን በተፈታተነበት ወቅትም በአብዛኛው ቀድሞ በመድረስ የሚቻለን ሁሉ በማድረጋችን የብዚዎችን ህይወት ከሞት መታደግ ችለናልና የረዳንን እግዚአብሔርን እናመሰግናለን ቤተ ከሌሎች የሃይማ ተቋማት ጋር በመሆን ከአቻ የሃይማኖት ተቋማት ጋር በመሆን ለሀገር ሰላም እያደረገች ያለው አስተዋጽኦ ከፍተኛ መሆኑንም የኢትዮጵያ ወንጌላዊ አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ የሆኑት ቄስ ደረጄ ተናግረዋል አሁንም ሁላችንም በሚያሳስበን የሀገር ሰላም ጉዳይ ካቻ የሃይማኖት ተቋማትና የተለያዩ ድርጅቶች ጋር በመቀናጀት እንቅስቃሴያችንን አጠናክረን አስፈላጊውን ሁሉ ለማድረግ በአንድነት ቆመናል አካላቸው ጎድሏል በብዙ ሚሊዮን የሚቆጠሩ ወገኖች ንብረታቸው ወድሞ ለስደትና ለረሃብ እንደተጋለጡ የተሰወረ ሚስጥር አይደለም አምላካችን ፊት በተሰበረ ልብ በንስሐ መቅረብ የመጀመሪያ ተግባራችን መሆን እንዳለበት ውሳኔ ላይ ደርሰናል ቄስ ደረጀ ጀምበሮ በመግለጫቸው አክለው በመጪ መጋቢት ወር መጋቢ 8 ቀን 2016 ዓ.ም ምረት በመስቀል አደባባይ ከቀኑ ሰባት ሰዓት ጀምሮ አጠቃላይ የንስሐ የምርጫና ምስጋና ፕሮግራም እንደሚካሄድ ተናግሯል በዚህም እንግዲህ ሁሉም ምዕመናን ተገኝቶ የሃይማኖታዊ ስነስርዓቱ እንዲታደም ተናግረዋል ማለት ነው ከዚህ ባለፈ በተለይ እንደ ሀገር አሁን ያለንበት ጉዳይ አሳሳቢ በመሆኑ መከባበርና መደማመጥ እንዲኖር በትጋት መጸለይ ያለብን ሲሉ የእምነት ተከታዮችም በዚህ ፕሮግራም ላይ እንዲገኙ ጥሪያቸውን አስተላልፈዋል አመስግኑት ስሙንም ባርኩ በሚለው ቃለ እግዚአብሔር መሰረት መጋቤት 8 ቀን 2016 ዓ ምት ከቀኑ 7 ሰዓት ጀምሮ በአዲስ አበባ መስቀል አደባባይ የንስሐ የምርጃና የምስጋና በዓል ለማካሄድ አስፈላጊው ዝግጅት ሁሉ በመጠናቀቅ ላይ ይገኛል በለቱም ነህሚያ ኔና የአባቴ ቤት በድለናል እንዳለው ሁላችንም ልብን በሚመረምረው እግዚአብሔር ፊት በአመታት ውስጥ በምድራችን ስለፈሰሰውና እየፈሰሰ ስላለው ደም ስለደረሰውን በደልና ግፍ በሃላፊነት ስሜት ንስሐ እንገባል ስለሆነም አሁንም የእርስ በርስ መጠፋፋቱ ስላልቆመ መደማመጥና መከባበር በመካከላችን እንዲኖርና ለይቅርታና ለፍቅር ልባችን የቀና እንዲሆንና ጸጋውንም እንዲያበዛልን እግዚአብሔርን የምንማጸንበት ጊዜ ይኖራል በአዲስ አበባ ሲካሄድ የቆየው የአፍሪካ ህብረት ጉባኤን የሚያደናቅፍ ምንም ችግር እንዳልተፈጠረ ፖሊስ አስታወቀ ናው ቴሌቪዥን 37ተኛው የአፍሪካ ህብረት የመሪዎች ጉባኤና አራተኛው የስራ አስፈጻሚ ምክር ቤት መደበኛ ጉባኤ ከጸጥታና ደህንነት አንጻር እንዴት አልፏል ሲል የአዲስ አበባ ፖሊስ ኮሚሽንን እንዲሁም የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽንን በስልክ ጠይቋል የአዲስ አበባ ፖሊስ ጉባኤው ያለምን የጸጥታ ችግር መጠናቀቁን ሲገልጽ ከጉባኤው ጋር ባይገናኝም በከተማዋ የተለያዩ አካባቢዎች አደጋዎች መከሰታቸውን እሳትና አደጋ ስጋ ስራ አምራር ኮሚሽን ነግሮናል ወንጌል ፈቀደ ተጨማሪ አላት 37ኛው የአፍሪካ ህብረት የመሪዎች ጉባኤ እና 44 ተኛው የሥራ አስፈጻሚ ምክር ቤት መደበኛ ጉባኤ ያለምንም የጸጥታ ችግር መጠናቀቁን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል የአፍሪካ ህብረት የመሪዎች ጉባኤ ላለፉት አስርት ዓመታት በኢትዮጵያ ያለምንም ችግር ሲካሄድ እንደነበረ ና በዘንድሮም በተካሄደው የመሪዎች ስብሰባ በተሳካ ሁኔታ መጠናቀቁን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ባለሙያ ምክትል ኮማንደር ማርቆስ ። እንደታደሰ ለናሁ ቴሌቪዥን አስታውቋል ኮማንደር ማርቆስ ለናሁ ቴሌቪዥን በሰጡት የስልክ ማብራሪያ በዘንድሮ የመሪዎች ጉባኤ በሰላም መጠናቀቅ በጸጥታና ደህንነት የጋራ ግብረ ኃይል ትልቅ ዝግጅት መደረጉን በማንሳት ዝግጅቱ በርካታ ባለድርሻ አካላትን ያካተተና በዋነኝነት የጥበቃው ስራ እንዲሁም ወንጀልን የመከላከል ስራን ጨምሮ የትራፊክ ፍሰቱ የተሳለጠ ለማድረግ ግብረ ኃይሉ ከጠቅላይ ሚኒስተር ጽህፈት ቤት ከውጭ ጉዳይ ሚኒስተር ከኢትዮ ኢትዮጵያ አየር መንገድና ከአፍሪካ ህብረት ጽፈት ቤት ጋር በትብብር እንደተሰራ አረጋግጠዋል ኃላፊው አክለውም ሂደቱን የሚያስተጓጉሉ ክስተቶችን ለመፍጠር ፍላጎት ያላቸው ግለሰቦች ሊኖሩ እንደሚችሉ አስታውቀው በግብረ ኃይሉ የተሰራው ጸጥታን የማስከበር ተግባር ምንም አይነት ችግር እንዳይፈጠር ማድረጉን ተናግረዋል የህብረተሰቡ ተባባሪነት እንግዲህ ከመንገድ መዘጋጋት ሳንዛር ብቻም አደለም መታየት ያለ በያዩ ሴክተሮች በተለያዩ ቦታዎች ላይ ለፖሊስ መረጃ በመስጠት በኩል አካባቢውን በመጠበቅ በኩል እንግዶቹ በሚያልፉባቸው ቦታዎች ላይ በጣም ጭምር በማድረግ እንዲሁም የተለያዩ መረጃዎችም ለፖሊስ በመስጠት በኩል የነበረው ርብርቦች በዚህ አይነት ውጤት እንዲያንቅ ምክንያት ሆኗል በተጨማሪም ጸጥታን የማስከበር ሂደቱ አፍሪካን ሊወክልና ሊያኮራ የሚችል በመሆኑ ኢትዮጵያ የአፍሪካ ህብረትን ለማጠናከር ያላትን ሚና እንዲሁም ቁርጠኝነት እያሳየ ነው ብለዋል የአፍሪካ ህብረት ጉባኤ መጠናቀቅን ተከትሎ በጉባኤው የተሳተፉ መሪዎች ከፍተኛ ባለስልጣናት ወደ ሀገራቸው መመለስ መጀመራቸውንና ሌሎቹ ደግሞ በጉብኝት ላይ እንዳሉ ለናው ቴሌቪዥን በሰጡት ማብራሪያ ተናግረዋል በመጨረሻም በሰላም ማስከበር ሂደት ውስጥ ባለ ድርሻ ለሆኑ የህግ ባለሙያዎች እንዲሁም ማህበረሰብ ምስጋናቸውን አቅርበዋል በትክክልም ወደ ሁለተኛ ሀገራቸው እንደመጡ አይነት ስሜት እንዲሰማቸው ተደርጎ ነው መስተንግዶ ሲደረግ የነበረው ና ለሰላም ወዳዱ ለከተማችን ነዋሪዎች እጅግ በጣም ትልቅ ምስጋና በተቋማችን ስም ለማቅረብ እንወዳለን በእርግጥ ትናንትና በመግለጫው መንግስትም ህብረተሰቡን ሲያመሰግኑ ሁላችሁም ሰምታቸዋል ከዚም ባሻገር ሚዲያውም ቀደም ሲል እንደገለጽኩልሽ የተለያዩ መረጃዎች ህብረተሰቡ በማድረስ በኩል ግንዛቤዎችን በመስጠት በኩል የነበረ ተባባሪ እንዲህ በቀላሉ እንግዲህ የሚታይ አይደለም ለሚዲያውም ጭምር ትልቅ ምስጋና ለማጥረብ እንወዳለን በተመሳሳይ ዜና በሳምንቱ የመጨረሻ ቀናት ኢትዮጵያ የአፍሪካ ህብረት ጉባኤን እያስተናገደች ባለችበት ወቅት ያጋጠሙ ድንገተኛ አደጋዎችን በሚመለከት የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽንን አነጋግረናል ባሳለፍነው ሳምንት የመጨረሻ ቀናት በመዲናችን አዲስ አበባ ቂርቆስ ክፍለ ከተማ ወረዳ 10 በመገንባት ላይ ያለ ህንጻ ተደርምሶ የአንድ ሰው ህይወት ሲያልፍ ሶስት ሰዎች ላይ ከባድ የአካል ጉዳት መድረሱንና መሰል አደጋዎች መስተናገዳቸውን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል የኮሚሽኑ የህዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ለናሁ ቴሌቪዥን በሰጡት የስልክ ማብራሪያ በአደጋዎቹ ከባድ ጉዳት መድረሱን አረጋግጠውልናል በተጨማሪም ኮልፌ ወረዳ አንድ በመኖሪያ ቤት ላይ በደረሰ የእሳት አደጋ ንብረት የወደመ ሲሆን እሳቱ ተጨማሪ አደጋን ሳያስከትል መቆጣጠር እንደተቻለም አመላክተዋል ኃላፊው አክለው አዲስ ከተማ ወረዳ 5 1 25 አመት ሰው ወንዝ ውስጥ በመግባት ህይወቱ እንዳለፈ አንስተው የእሳትና አደጋ ሰራተኞች አስክሬኑ ለፖሊስ ማስረከባቸውንም ተናግረዋል መንስኤውም እየተጣራ እንደሚገኝ ገልጸው በመጨረሻም በመዲናችን አዲስ አበባ በግንባታ ላይ የሚገኙ ህንጻዎች እያስከተሉ ያሉት አደጋዎች መበረከታቸውን በማንሳት ሰፊ ስራ መሰራት ካልተቻለ ከዚህ ባለፈ ትልልቅ ጉዳቶችን ሊያስከትል እንደሚችል ተናግረዋል ባለፉት ቀናት ብቻ አምስት ሰዎች ህይወታቸውን አጥተዋል እንደዚሁም ወደ ስድስት ሰዎች ከባድና ቀላል ጉዳት ደርሶባቸዋል እንዲህ እንደሚታወቀው ከተማችን ውስጥ በግለሰብ በድርጅት እና በመንግስትም ጭምር የሚሰሩ በርካታ የኮንስትራክሽን ስራዎች አሉ ነገር ግን አልፎ አልፎ እነዚህ የኮንስትራክሽን ስራዎች ሲከናወኑ የደህንነት መስፈርቶችን ጠብቆ መስራት ሁኔታ አለ በዚህም ምክንያት በሚፈጠር መዘናጋት ና ቸልተኝነት የሰው ህይወት እየጠፋ ነው እንግዲህ አሁንም የምንለው በተለይ አሰሪዎች ኮንትራክተሮች ይህ ሀላፊነት እነሱ ላይ ይወድቃል እዚህ አይነት የኮንስትራክሽን ስራ ሲሰራ መደረግ ያለባቸውን የደህንነት መስፈርቶች ከበቂ በላይ ያቁታል ስለዚህ በተቻለ መጠን አደጋ ሊያጋጥም የሚችልበትን እድል ማጥበብ እና ሰራተኞቻችንንም ከአደጋ መጠበቅ ያስፈልጋል ለትግራይ ክልል ድርቅ ተፈናቃዮች ሁሉን አቀፍ ድጋፍ እንዲደረግ የምክር ቤት ቋሚ ኮሚቴ ጠየቀ ቋሚ ኮሚቴው የትግራይ ክልል ወቅታዊ ሰብአዊ ቀውስና ድርቅ ያስከተለውን ተጽዕኖ የክልሉ ጊዜ አስተዳደር ብቻውን ሊወጣው የሚችለው ችግር አይደለም ብሎታል ተጨማሪ አለ የህዝብ ተወካዮች ምክር ቤት የውጪ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባላት በትግራይ ክልል ውስጥ የተከሰተውን ድርቅ በህዝቡ ላይ ያደረሰ ያለው አስከፊ ተጽዕኖ ለመግታት የፌዴራል መንግስት በአጠቃላይ የአገሪቱ ህዝብና አለም አቀፍ አጋር አካላት አፋጣኝና ቀጣይነት ያለው የተቀናጀ ድጋፍ እንዲያደርጉ ጥሪ ያቀረቡ ቋሚ ኮሚቴው ባለፈው ሳምንት የመጀመሪያ ሶስት ቀናት በትግራይ ባደረገው የመስክ ምልከታ ጦርነቱን ተከትሎ በተፈጠረው ሰራሽ ችግር ምክንያት የደረሰውን ሰብዊ ቀውስና ድርቅ በክልሉ ያስከተለውን ተጽዕኖ ከተመለከቱ በኋላ ለሀገር ውስጥ የሚዲያ ተቋማት ስለ ትግራይ ክልል ወቅታዊ ሁኔታ ጋዜጣዊ መግለጫ አውጥቷል የምክር ቤቱ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነገወ የልዑካን ቡድኑ ከትግራይ ጊዜ አስተዳደር አመራሮች በተፈናቃይ መጠለያ ጣቢያዎች እየኖሩ ካሉ ዜጎች በአሁኑ ወቅትም ለተፈናቃዮች ሰብአዊ እርዳታ እያቀረቡ ካሉ መንግስታዊ ያልሆኑ አለም አቀፍ የተራዶ ድርጅቶች ተወካዮች ጋር መወያየታቸውን ገልጸዋል በሩ ቋሚ ኮሚቴው የክልሉ የአደጋ ስጋትና ስራ አመራር ኮሚሽን ባለሙያዎች ስለ ወቅታዊ የክልሉ ሁኔታ የቀረበለትን ጥናት መገምገሙን እንዲሁም ከአፍሪካ ህብረት የፕሪቶሪያ ስምምነት አፈጻጸም ተቆጣጣሪና ገምጋሚ ቡድን ጋር ስለ ክልሉ ወቅታዊ ሁኔታ ማብራሪያ እንደቀረበላቸውና ውይይትም እንደተካሄደ ተናግረዋል የቋሚ ኮሚቴው አባል አቶ ሞጋ አባ ቡልጉ የሉካን ቡድኑ ከሁሉም ወገኖች የቀረበለትን መረጃ ትክክለኛ መሆኑን እርስ በርስ እያመሳከረ ማረጋገጡን ከየትኛውም አካል የ የተዛባ መረጃ አለመቅረቡን የሚያረጋግጥበት አሰራር መከተሉንም አስረድተዋል የቋሚ ኮሚቴው አባላት በትግራይ ክልል ከደቡብ ምስራቅ ዞን ከምዕራብ ትግራይ ቀበሌዎች ኢትዮጵያና ከኤርትራ ከሚያዋስኗት አካባቢዎች ከአፋር ከአማራ ከኦሮሚያና ከቤኒሻንጉል ጉሙዝ ክልሎች የሚገኙ ተፈናቃዮችንም ጎብኝተዋል ተብለዋል በክልሉ የአደጋ ስጋት ስራ ምዕራር ኮሚሽን የቀረበውን ጥናት በእንደርታ ከሚገኙ 12 ወረዳዎች 8 ቀበሌዎች በድርቁ እንደተጎዱ 522 ሄክታር መሬት ከጥቅም ውጭ መሆኑንም ቋሚ ኮሚቴው መመልከቱ ተጠቅሷል ከዚህ በተጨማሪ በክልሉ መዘራ ግራት ከነበረበት 1.3 ሚሊዮን ሄክታር መሬት 49 በመቶ ብቻ እንደታረሰ ቋሚ ኮሚቴው ማየቱንም በመግለጫው አስረድቷል የቋሚ ኮሚቴው ሰብሳቢ ዶክተር ዲማ በትግራይ ክልል የተከሰተው ውስብስብ ችግር መሆኑን ገልጸዋል እንደ ሰብሳቢው ገለጻ በአሁኑ ወቅት በትግራይ ወደ 1 ሚሊዮን የሚጠጉ የአገር ውስጥ ተፈናቃዮች የሚገኙ ሲሆን የሰብአዊ እርዳታና የመልሶ ማቋቋሚያ ድጋፍም የተጠባበቁ ይገኛሉ ነው ያሉት የአቋሚ ኮሚቴው አባል አቶ ሞጋ በበኩላቸው ተፈናቃዮቹ ዞር ዞር ብሎ ለመንቀሳቀስ በማያስችል ጠባ ቦታ ውስጥ እናቶች ህጻናትና አዛውንት ተቸግረው ማየታቸውንም ተናግረዋል በእንደርታ ወረዳዎች ያሉ ተፈናቃዮች ግን ቋሚ የሆነ ሰብዊ እርዳታ እያገኙ እንዳልሆኑም አባላቱ ገልጸዋል ቋሚ ኮሚቴው በጊዜ አስተዳደሩ በፌዴራል መንግስትና አጋር አካላት ችግሩን ለመፍታት ጥረቶች ማድረጋቸውንም አክለዋል ከእነዚህ ጥረቶች ባሻገርም ድጋፉ መሬት ላይ ካለው ጥያቄ አንጻር በቂ እንዳልሆነ መመልከታቸውንም አክለዋል የፓርላማ አባሉ አቶ ሞጋ ህዝቡን ማቋቋም በተደራጀ መንገድ ሊካሄድበት ያስፈልጋል ሲሉም ተናግረዋል የትግራይ ጊዜ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከሁለት ወራት በፊት በሰጡት መግለጫ በትግራይ የተከሰተው ድርቅ የፈጠረው ረሀብ በ1977 ዓ አስከፊ ድርቅ የሚስተካከል ነው ማለታቸው ይታወሳል ይህንንም ተከትሎ ሰብሳቢው ዶክተር ዲማ በሰጡት ምላሽ አሁን ያለው ሁኔታ ከ1977 ዓ አስከፊ ኩነት ጋር ይወዳደራል አይወዳደርም የሚለውን ለማወቅ አስቸጋሪ ነው ብለዋል ቆይታችን አጭር ነበር መላ ትግራይ ክልልን አላደረስንም ስለዚህ እዚ ላይ ልክ ነው አይደለም የሚል ድምዳሜ መስጠት አንችልም ሲሉም ገልጸዋል ቋሚ ኮሚቴው የትግራይ ክልል ወቅታዊ ሰብአዊ ቀውስና ድርቅ ያስከተለውን ተጽዕኖ የክልሉ ጊዜ አስተዳደር ብቻውን ሊወጣው የሚችለው ችግር አይደለም ብሎታል በጉዳዩ ዙሪያ መግለጫ ከሰጡት አባላት ውስጥም ተሳታፊ የነበሩት አምባሳደር ዲና ሙፍቲ ቋሚ ኮሚቴው በመስክ ምልከታው በትግራይ ክልል 335 ጤና ተቋማት ሙሉ ለሙሉ እንደወደሙና ማህበረሰቡን በወባና በሌሎች በሽታዎች ከምግብ እጥረት ጋር እየተሰቃየ መሆኑንም ጠቁመዋል ማለዳችን ቀጥሏል ሀሰተኛ የትምህርት ማስረጃዎችን ለማጣራት ያስችላ የተባለለት መተግበሪያ በቅርቡ ስራ እንደሚጀምር ተገለጸ መተግበሪያው የፌዴራል ሲቪል ሰርቪስ ኮሚሽን ያበለጸገው ሲሆን የመንግስት ሰራተኞችን የትምህርት ማስረጃ ማጣራት የሚያስችል እንደሆነም ተስፋ በሀገሪቱ የትምህርት ማስረጃ ማጣራት ለመንግስታት ትልቅ ፈተና ሲሆን ይህንም ችግር ለማስቀረት ከዩኒቨርሲቲዎች ጋር በሲስተም የሚያገናኝ የሶፍትዌር አፕሊኬሽን ማበልጸግ አስፈላጊ ነው ተብሏል ብርሃን እሸቴ ተጨማሪ አለው የፌዴራል ሲቪል ሰርቪስ ኮሚሽን ያበለጸገውና የመንግስት ሰራተኞችን የትምህርት ማስረጃ ማጣራት ያስችላል የተባለው መተግበሪያ በቅርቡ ስራ እንደሚጀምር ተገልጿል ኮሚሽኑ የካዲስ 6 ቀን 016 ዓ ም የስድስት ወራት አፈጻጸም ሪፖርቱን ለህዝብ ተወካዮች ምክር ቤት ለሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት እንደገለጸው ከሆነ የትምህርት ማስረጃ ማጣራት ለመንግስታት ትልቅ ራስ ምታት ሁኖ ቆይቷል ብሏል የነን ቸገር ለማስቀረት ከዩኒቨርሲቲዎች ጋር በሲስተም የሚያገናኝና የሶፍትዌር አፕሊኬሽን ማበጽግ አስፈላጊ ሆኖ ተገንቷል የተባለው በኮሚሽኑ የተቀናጀ ሲቪል ሰርቪስ ማኔጅመንት የመረጃ ስርዓት ሶፍትዌር እንደሚበለጽግ የሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ ግጽዋል የትምህርት ማስረጃ ለማጣራት በጠቅላይ ሚኒስትር ጽፋ በሰብሳቢነት ኮሚቴ አማካኝነት የሲቪል ሰርቪስ ኮሚሽን የትምህርትና ስልጠና ባለስልጣን እንዲሁም የትምርት ሚኒስቴር ተካተው በጥራት ምራፎች በመክፈል መሆኑ ዶክተር መኩሪያ አስረጅተዋል በመጀመሪያ ምዕራፍ በፌዴራል ተቋማትና በሚኒስቴሮች ተጠሪ ተቋማት በሁለተኛ ምዕራፍ በህግ አውጭ ትርጓሚና ዲሞክራሲ ተቋማት በሶስተኛ ምዕራፍ በክልል መንግስታት በአራተኛ ምዕራፍ በመንግስት ዩኒቨርሲቲዎች ሰራተኞች ላይ የትምህርት ማስረጃ ማጣራት እንደሚከናወን ገጽዋል በአሁኑ ወቅት በ51 የመንግስት ሰራተኞች ላይ የትምህርት ማስረጃ ማጣራት መጀመር ተግባራዊ የሚደረገው ሶፍትዌር ዋና ሲቪል ሰርቪስ ስራዎችን በመያዝ ከክልሎች ተቋማት ጋር በመናበብ የሚተገበር በመሆኑ ጥራቱንና ደህንነቱን የመረጃና መረብ ደህንነት ወይንም ኢንሳ ሁለት ጊዜ ማጣራት በማድረግ አስተማማኝ መሆኑን ማረጋገጭ መስጠቱን ኮሚሽነሩ ተናግረዋል የትምህርት ማስረጃዎችን ማጠራት በሚደረገው በግል ዩኒቨርሲቲ የተማሩ ሰራተኞችን ከትምህርትና ስልጠና ባለስልጣን እንዲሁም ከመንግስት ዩኒቨርሲቲ የተመረቁትን ከትምህርት ሚኒስቴር በሚገኙ መረጃዎች መሆኑን ዶክተር መኩሪያ አገጽዋል በተጨማሪም በወረዳ በዞና በክልል የሚገኙ የሰው መረጃዎች የማገኘት ክፍተት ለመሙላት በኮሚሽኑ ያሉ መረጃዎች ወደ ዲጂታል ለመቀየር ጥረት እየደረገ መሆኑን ኮሚሽነሩ ሪፖርቱን ባቀረቡበት ወቅት አስረድተዋል በኮሚሽኑ የሚገኙ የብቃት ማረጋገጫ ና ወቅታዊ መረጃዎችን ወደ ዲጂታል ለመቀየር ዳታ ማዕከል ለመገንባት ከ1 ቢሊዮን ዶላር በላይ በጀት የሚጠይቅ በመሆኑ ይህንን ወጭ ለማስቀረት የአርቲፊሻል ኢንቴሊጀንስ ኢንስቲትዩት ዳታ ማዕከል መጠቀም እንደተቻለም ተናግረዋል የሲቪል ሰርቪስ ዘርፉ ለዜጋዎች የሚጠበቅበትን ውጤታማ አገልግሎት ለመስጠት የሚያስችል የፖሊሲ የመመሪያና የሪፎርም ስራዎች ዝግጅት በመጠናቀቅ ላይ እንደሚገኙ ገጽዋል ፖሊሲው ሲቪል ሰርቪሱ ገለልተኛ ብቁና አካታች እንደሆን ያግዛል ያሉት ኮሚሽነሩ የደሞዝ ጥቅምና የስራ እድገት በአዲስ ፖሊሲ ውጤታማ ማነት ላይ ተመርኩዞ ይሰጣል ብለዋል በኢትዮጵያ ከ2.5 ሚሊዮን በላይ የመንግስት ሰራተኞች እንዳሉ ገልጸው የሲቪል ሰርቪስ ፖሊሲ በቅርቡ እንደሚጸድቅ እየጠበቀ ነው ሲል ኮሚሽነር ዶክተር መኩሪያ ተናግረዋል የመስሪያ ቤቶችን አገልግሎት ዘመናዊ ና ቀጣፋ ማድረግ ና የመንግስት የስራ ኃላፊዎችን ሰራተኞችን ብቃት ማረጋገጥ በሪፎርም የሚዳስሱ ጉዳዮች መሆናቸው በሪፖርቱ ገልጸዋል የቋሚ ኮሚቴው ሰብሳቢ ዶክተር ነገር ለንጮ ኮሚሽኑ ያከናጉና ያለ ፖሊስ ና የመመሪያ ዝግጅት የሚበረታታ መሆኑን ገልጸው በአፋጣኝ ጸድቆ ወደ ስራ መግባት እንደሚገባ ሳስበዋል የመንግስት ሰራተኞች ገቢ ወቅታዊን የኑሮ ከግምት ውስጥ ማስገባ ይገባል ያሉት ሰብሳቢው ሪፎርሞች ስራ ድል ፈጥራን እንዳይጎዳ በጥንቃቄ መተግበር ይገባል ሲሉም ተናግረዋል ተመልካቾቻችን የሀገር ቤት መረጃዎቻችን አብቅተናል አሁን ደግሞ ከባህር ማዶ ምንጮች ወደ ገኘናቸው እናልፋለን አጫጭሮቹ እናስቀድማለን ወንጌል ፈቀደ ወደ እናንተ አደርሳችኋለች የሞሮኮ የባህር ኃይል 141 አፍሪካውያን ስደተኞችን ህይወት መታደጉን አስታወቀ የሞሮኮ የባር ኃይል አፍሪካውያን ስደተኞችን ከሞሪታኒያ ወደ ካናሪ ደሴቶች የባህር ላይ ጉዞ ሲያደርጉ በነበሩበት ወቅት ጀልባዋ የመስጠም አደጋ ቢያጋጥማትም የ141 ሰዎችን ህይወት ከሞት መታደጉን አስታውቋል የነፍሳድን ስራው የተካሄደው ሰሃራ በረሃ ከዳህላ ከተማ በስተደቡብ ምዕራብ 274 ኪሎ ሜትር ርቀት ላይ እንደሆነ ታውቋል ባለፈው አመት የካናሪ ደሴቶች ወደ 32 የሚደርሱ ስደተኞችን መቀበላቸውን የሚታወስ ነው በፈረንጆቹ ከ2006 ወዲህ የአፍሪካውያን ስደተኞች በካናሪያ ደሴቶች ላይ ያደረጉት የባህር ላይ ጉዞ በእጅጉ እየጨመረ መምጣቱን የስፔን ባለስልጣናት አስታውቋል ስደተኞችን በስፋት የሚያጓጉዙ ጀልባዎች የሞሪታንያ ንብረት ናቸው ሲል አክለዋል ባለስልጣኑ ዘገባው የቢቢሲ ነው በጊኒ በተቀሰቀሰ የእርስ በርስ ግጭት ቢያንስ 64 ሰዎች ህይወታቸው ማለፉ ተሰማ በሀገሪቱ በተቀሰቀሰ የጎሳ ግጭት ቢያንስ 64 የሚደርሱ ሰዎች የጥቃቱ ሰለባ መሆናቸውን ፖሊስ አስታውቀዋል። ክስተቱ የተፈጠረው በፓፑዋኒው ጊኒ ሰሜናዊ ደጋማ ግዛት መሆኑ ታውቋል የፖስት ኩሪየር ጋዜጣ የግዛቷን ፖሊስ በመጥቀስ ባሰራጨው ዘገባ ግድያው የጀመረው ከትላንት በስቲያ በሀገሪቱ ሰዓት አቆጣጠር ሁለት ሰዓት ገደማ ነው ሲል ዘግቧል ጋዜጣው አክሎም የማዕከላዊ መንግስቱ ተቀናቃኞች እንደ ኤኬ 47 እና ኤም 4 ሽጉጦች ያሉ ታጥቀዋል የሟቾች ቁጥር ከዚህም በተጨማሪ ሊያሻቅብ ይችላል ብለዋል የአውስትራሊያ ብሮድካስቲንግ ኮርፖሬሽን እንደዘገባው ባለፈው አመት በኤንጋ ግዛት በተፈጸመ ጥቃት 60 ሰዎች መሞታቸውን አስታውሶ በዘንድሮ አመት ጥቃት የፈጸመው ጎሳዎች ኃላፊነቱን ይወስዳሉ ሲል ዘግበዋል የሀገሪቱ መንግስት ከ መቶ በላይ የሚሆኑ የጸጥታ አካላትን ወደ ግዛቷ መላኩን ገልጾ እንዳስፈላጊነቱ ተጨማሪ ኃይል እንደሚልክ ገልጿል ዘገባው የአልጀዚራ ነው ዩክሬን ሩሲያን ቢያንስ ስምንት የሚደርሱ እስረኞቼን ገድላለች ስትል ክስ አቀረበች ኪዮቭ ሞስኮን በአቪዶቪካ ግዛት ውስጥ ያልታጠቁ እስረኞችን ገድላለች ስትል ወቀሳ አቅርባለች አቪዲቫኮ ግጭቱ ከመቀስቀሱ በፊት የዩክሬን ግዛት እንደሆነች ሲነገር ቢቆይም ነገር ግን ሩሲያ ወታደራዊ ዘመቻ ከጀመረች ወዲህ ላለፉት አራት ወራት ያህል ከፍተኛ የሚባል ደረጃ የሰዎች ህይወት ካለፈና ሙሉ በሙሉ በሚባል ደረጃ ከተማዋ ውድመት ካጋጠማት በኋላ በሩሲያ ኃይሎች ቁጥጥር ውስጥ መግባቷ ታውቀዋል የዩክሬን ደህንነት አገልግሎት እንዳስታወቀው የሩሲያ ኃይሎች ከተማዋ ከተቆጣጠሩ በኋላ ስምንት እስረኞችን ገድለዋል ሲል አስታውቋል የደህንነት አገልግሎቱ አክሎም በዶኔስቲክ ግዛታዊ አቃቢ ህግ ጽህፈት ቤት በአቪዲቫካ ና በቬሴሌ ግዛቶች ውስጥ ያልታጠቁ የጦር እስረኞች መገደላቸውን በተመለከተ የቅድመ ምርመራ እንደከፈተ የመንግስት መገናኛ ብዙሀን አክሪን ፎርም ዘግበዋል የዶኔቴስክ ግዛት አቃቢ ህግ ቢሮ የዩክሬን የወንጀል መግጫ ህግ አንቀጽ 431 ህዝባር ሁለት ጠቅሶ ግድያው ዓለም አቀፍ የጦር ህግጋትን የጣሰ ነው ሲል አስታውቋል በሌላ በኩል የሩሲያ ፕሬዝዳንት ቭላዲሚር ፑቲን የከተማዋን መያዝ ለሁለት አመታት ያህል በዘለቀው ጦርነት ለሩሲያ ወሳኝ ድል ነው ሲል አድንቀዋል ዘገባው የአልጀዚራ ነው እዚሁ ዓለም አቀፍ መረጃ ላይ እንቆይና በትንታኔ ወደምንመለከተውን እናልፋለን። እስራኤል የፍልስጤምን ሀገር የመሆን ሀሳብ እንደማትቀበል አስታወቀች ቴላቪቭ አቪቭ ለፍልስጤም እውቅና መፍቀድ ማለት ለሽብርተኝነት ቦታ እንደመስጠት ይቆጠራል ብላለች ይህ ጦርነት ለእስራኤል የህልውና ጉዳይ ና ወሳኝ ተግባር ነው ያለችው እስራኤል ሀማስን ማጥፋት ታጋቾችን ነፃ ማውጣት ና ጋዛን ሙሉ በሙሉ ከሽብርተኝነት ምሽግ ማጽዳት ዋነኛ ግባችን ነውም ብላለች ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል እስራኤል ለፍልስጤም የሀገርነት እውቅና መፍቀድ ማለት ለሽብርተኞች ቦታ እንደመስጠት ይቆጥራል ብላለች የተለያዩ የአረብ ሀገራት የፍልስጤም የሀገርነትን እውቅና እንደሚሰጡ ቢገልጹም እስራኤል ተቀባይነት የለውም ስትል ተቃውሟን አሰምታለች የቴልቪቭ አጋር እንደሆነች የሚነገርላት ዋሽንግተን በበኩሏ ፍልስጤም አገር የመሆን እድል የምታገኘው በድርድር ብቻ ነው ስትል ሀሳብ ሰጥታለች የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ፍልስጤም ሀገር ሆና እንደማትቀጥል ካቢናቸውን በመሰብሰብ በሙሉ ድምፅ አጸድቀዋል የፍልስጤም ሀገር የመሆን እድል ለመፍጠር ከፈረንጆቹ 2014 ጀምሮ ሲደረግ የነበረው ድርድር መቋረጡም ተሰምቷል ይህ አሜሪካው ፕሬዝዳንት ጆ ባይደን እንዳስታወቁት ሳውዲ አረቢያና ሌሎች የአረብ ሀገራትን ከእስራኤል ጋር ያለውን ዲፕሎማሲያዊ ግንኙነት የሚያካተት ሰፋ ያለ የመካከለኛው ምስራቅ ውይይት እንዲያደርጉ ጥሪ ያቀርበዋል በባለፈው ጥቅም ቶር ላይ ሐማስ በደቡባዊ እስራኤል ላይ ድንገተኛ ወታደራዊ ጥቃት በመክፈት ከ1300 በላይ እስራኤላውያንን መግደሉን ተከትሎ እስራኤል በሰጠችው አጸፋዊ ምላሽ ከ በላይ የሚሆኑ ፍልስጤማውያንን ሕይወታቸው ማለፉ ታውቋል በሁለቱ ኃይሎች ግጭቱ ተባብሶ የቀጠለ ሲሆን ኔታንያው የሐማስ ታጣቂዎችን እስካላሸነፉ ድረስ የሚሰነዝሩትን ወታደራዊ ዘመቻ በፍጹም እንደማያቆሙ ቃል ገብተዋል በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንድፊልድ ከትላንት በስቲያ እንደተናገሩት ዋሽንግተን በዚህ ሳምንት በተባበሩት መንግስታት የጸጥታው ምክር ቤት ፊት ለፊት የሚቀርበውን የአልጄሪያ ቅድ ፋጣኝ የተኩስ አቁም እንዲደረግ የሚጠይቀውን ጥሪ ውድቅ ይደረጋል ብለዋል አምባሳደሯ የተኩስ አቁም ጥሪው ተፈጻሚ እንደማይሆን ቢገልጹም አሜሪካ ከእስራኤል ከግብፅ ኳተርና ከሌሎች ሀገራት ከተውጣጡ ሉካን ጋር የሚያደርጉት ጥረት ሁሉንም ታጋቾች ከቤተሰቦቻቸው ጋር ለማገናኘትና የተኩስ አቁም ስምነቱ ረዘም ላለ ጊዜ እንዲቆይ እድል ይሰጣል ስትል አስታውቃለች ይህ ደግሞ ለፍልስጤም ንጹሐኖች አፋጣኝ ምግብ ነዳጅ መድኃኒት እንዲሁም ሌሎች አስፈላጊ የሰብአዊ እርዳታ አቅርቦት ወደ ግዛቷ እንዲገባ ይደረጋል ስትል ዋሽንግተን አክላለች እስራኤል እየፈጸመችው ያለው ወታደራዊ ዘመቻ ከጋዛና ከፍልስጤም በተጨማሪ ወደ ራፋ ግዛት መስፋፋቱ ታውቋል አሶሽትድ ፕሬስ የዜና ወኪል የህክምና ባለሙዎችን ዋቢ አድርጎ እንደዘገበው ከሆነ እስራኤል ዛሬ ብቻ በጋዛ ላይ በፈጸመችው ድንገተኛ የአየር ላይ ጥቃት ቢያንስ ከ18 በላይ ሰዎች ተገድለዋል ሲል ዘግቧል ዘገባው አክሎም በደቡባዊ ጋዛ በግብፅ ድንበር አቅራቢያ እስራኤል በራፋ ድንበር ላይ በፈጸመችው የአየር ላይ ድብደባ አንዲት ሴትና ሶስት ህፃናት ሲገደሉ በካንዮኒስ ግዛት ደግሞ አምስት ወንዶች ተገድለዋል ብሏል ግጭቱ አውዱን እያሰፋ ሲሆን እስራኤል በራፋ ላይ የእግረኛ ጦሯን በማስገባት ጦርነት የምትከፍትበትን ቀን ይፋ አድርጋለች ሐማስ ሁሉንም ታጋቾችን የማይለቅ ከሆነ በረመዳን ጾም መጀመሪያ ላይ የእግረኛ ጦር ወደ ራፋ ይገባል ብለዋል የእስራኤል የጦር ካቢኔ አባሉ ቢን ጋንዚ ይህን ተከትሎ ግብፅን ጨምሮ የተለያዩ ሀገራትና ዓለም አቀፍ ተቋማት በራፋ የሚደረግ ጦርነት እጅግ ከባድ ቀውስ ያስከትላል በሚል እየተቃወሙት ይገኛሉ እስራኤል ወደ ራፋህ የእግረኛ ጥሯን እንደምታስገባ ስትገልጽ ይህ የመጀመሪያዋ ነው የቀድሞው የእስራኤል መከላከያ ሚኒስትር እንዳስታወቁት ታጋጅ ዜጎቻችን በረመዳኖር መግቢያ ካልተለቀቁ ራፋህን ጨምሮ በሁሉም ግዛት ጦርነት እንደሚቀጥል መላው ዓለምና የሐማስ መሪዎች ሊረዱት ይገባል ነው ያሉት ይህ ግጭት አለምን ስጋት ውስጥ የከተተ ሲሆን በራፋ የሚገኙ ንጹሃን ጉዳት ለመቀነስ ሲባል ከአሜሪካና ግብጽ ጋር በመነጋገር ንጹሃን ለማስወጣት ጥረት እንደሚደረግ ዩሮኒውስ ዘግቧል ከራፋ ጋር የምትዋሰነው ግብፅም ከሶስት ሳምንት በኋላ የእስራኤል የእግረኛ ጦር ከገባ ሊከሰት የሚችለው የፍልስጤማውያን ስደተኞች ለመግታት ድንበሯን እያጠረች መሆኑ ተሰምቷል ባለፈው ሳምንት ካይሮ ቴላቪቭ በራፋህ ድንበር ላይ የእግረኛ ጦር የምታሰማራ ከሆነ ለአርባ ዓመታት ያህል የቆየው ዲፕሎማሲያዊ ግንኙነት ስጋት ውስጥ ይከተዋል ማለቷ የሚታወስ ነው ይሁን እንጂ የቢንያሚን ኔታንያ አስተዳደር ሐማስን ሙሉ በሙሉ ለመደምሰስና ታጋቾችን ለማስለቀቅ የትኛውንም እርምጃ ከመውሰድ አልቆጠብም በሚለው አቋሙ እንደ ጸና መሆኑ ታውቋል ኔታንያው 15 ሚሊዮን ፍልስጤማውያን በተጠለሉበት ራፋ ድንበር ከአየር ጥቃት በተጨማሪ የግረኛ ጦር አስገብተው ጦርነት ካስጀመሩ የሰብአዊ ቀውሱ በብዙ ጥፍ እንደሚጨመር ይጠበቃል የፍልስጤሙ ሐማስ እስከ ረመዳን መግቢያ ታጋቾችን እንዲለቅ ተቀረበለት ጥያቄ እስካሁን ምላሽ አልሰጠም ቴላቪቭ ለፍልስጤም ውቅና መስጠት ማለት የወደፊት ሰላም የማግኘት ተስፋን የሚከለክል ለሽብርተኛነት ታይቶ የማይታወቅ ሽልማት እንደ መስጠት ይቆጠራል ነው ያለችው ይህ ጦርነት ለእስራኤል የወደፊትና ለእኛ ህልውና አስፈላጊ ነው ለወደፊት ስልጣኔ ወሳኝ ነው ያሉት ጠቅላይ ሚኒስተሩ ሐማስን ማጥፋት ታጋቾችን ነጻ ማውጣትና ጋዛን ሙሉ በሙሉ ከሽብርተኞች ምሽግ ማጽዳት የእስራኤል ዋናኛ ግብ ናቸው ብለዋል የዕለቱና ሁማልዳችን ወደ መገባደጃ ምዕራፉ ተቃርቧል የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦችን የምንዛሬ ውሎ ተከታተለን እኔ ለስንበት መለሳለሁ ተመልካቾቻችን ከናው ቴሌቪዥን ለይካት 12 ቀን 2016 ዓ.ም. ምራት ያዝነላችሁ የማለዳ አመረጃዎቻችን የስካውኖች ነበሩ ማለዳውን እየመረው አብራቸው ቆየው ትን ይhabitat ማያሌው ከመላ ስቱዲዮ እና ስርጭ ክፍል ባልደረቦቻችን ጋር በጋራ በመሆን ነበር ቀሪ የጣቢያችን ዝግጅቶች ይቀጥላሉ እኔ በዚህ አብቅቻለሁ